እና ዘበኞቹ ስንከባለለኛል መንገድ ላይ ኮብር ዘበኞቹ ምንድነው ምናምን ሲሉ አረ እግዚአብሔር ነው አናግሬው ሰምቶኝ ብያቸው ወዱ ሳጥን የቆየ ሳጥን ነው ስንከፍትለ ማርትሬ ይዛሉ ስንከፍት ይወርቅ የብር ሹካና ማንኪያ በቃ ምን ነካ የዛ ጊዜ ነው ፈልጎኛ ማጥስ ጀመረ ቦምባርዶች ከእናቶቻቸው የሚመነተፋል ይባላል ይሄ አባቴ ነው ምናምን አያቀልም ልቆ ነው የሚያስመጣ ሰላም ጤና ይስጥልን ውድ የአይቤክስ ፋሚሊ ዩቲዩብ ቻናል ቤተሰቦች አይቤክስ ንጉስ የተሰኘው መሰናዶን በቀጠሯችን ይዘመተናል ዛሬ ደግሞ በአይቤክስ ንጉስ መሰናዶ በአራዳ ልጅነቱ የምናቀው እንግዲህ ትንሽ የአራዳ ልጆች ቁጥራቸው የተመናመነ ነው እየተባለ ነው ከተማ ውስጥ የአራዳ ልጅ ተፈልጎ ቢገኝ እንግዲህ የበፊት የአራዳ ልጆች እየቀነሱ ነው ካራዳ ልጆች ማለት ቡልጋሪያ ጋ ወይ ነው ቡልጋሪያ አካባቢ ላይ አለ የተባለ ጨዋታዎች እንዲሁም ደግሞ ቁም ነገረኛ ከሆነው ዶዮ በሚለው ስም ልጥራ ከዶዮ ጋር ባይክስ ንጉስ መሰናዶ መተናል ከዶዮ ጋር አሪፍ ጨዋታ እናደርጋለን ብለን አስበናል ዶዮ እንኳን ደህና መጣ እንኳን ደህና ቆየሽ ፕሮግራማችን አይቤክስ ንጉስ ነው የንጉስ መጠጥ እየጠጣን ነው እንግዲህ ፕሮግራማችን እናደርጋለን ስለዚህ ለፕሮግራማችን ጅማሪ እንዴ ነው ጠጭ አንዴ አሪፍ ነው ዋናው ነው ዋናው ነው ዋናው እሺ ዶዮ እንግዲህ እሺ መጀመሪያ ከቡልጋሪያ አካባቢ እናሳ ቡልጋሪያ አካባቢ ነው የተወለድከው አዎ ቡልጋሪያ ጋር ያደግከው አስተዳደግ እስቲ እንዴት ነበር አስተዳደግ ያው ተወረጃለሁ ለምን ትምህርት አቋርጬ ምናምን ገብቷል አለ ያው በቤተሰብ ኬዝ እናትና አባቴ ላይ ተው ምናምን በቃ ታክሲ ላይ ምናምን ወደ ሜክሲኮ ምናምን አካባቢ ነው ነው በብዛት ለታራ በማስከበር ምናምን ታራ የመጀመሪያ ታሮቹ አካባቢ እናንተ ነበር ታራ ሲጀመር? አዎ እኛ ታራ ጀመርን ሜክሲኮ ታራ ጀመርን ከዛ በኋላ ነው ተደራጅተው ምናምን የገዛ ጓደኞቻችን እኛን ዳራ አወጡ እኔ ደግሞ መንጃ ፈቃድ ምናምን ስለነበረ ብዬ መኪና ይዤ በቃ እየወጣሁ ግን አሁን እንደምታየው ያ ብዙ ያረረጆች ነበሩ በአሁን በጣም የሚቆጠሩ ናቸው ያሉት የሉም በብዛት ሞተዋል በሱስ የደግሞ ስፖርትም ሰራለው ገባ ኮንዲሽን እንጂ ሱስም አለብኝ ያሏች ግን ያው በማመጣጠን ቡልጋሪያ ጋር ተወልዶ ማደግ ወይ ቡልጋሪያ ጋር አካባቢ ተወልዶ ማደግ ምን ይመስላል ምን የተለዩ ነገሮች አሉት ቡልጋሪያ በጣም ደስ የሚል ድባብ ነው ያለው ያራዳ ልጅ ቢበዛም ፋራም ይዛን ያለው ነው ፋራና በተራራ ተከበን ነው የምንኖረው ይብዩን ምርጥ ልጆች አሉ አሪፍ አሪፍ ልጆች አሉ እስ የናንተ ሰዓት አለ እንግዲህ የድሮ አራዳ የሚባለው ሰዓት ነው የናንተ ሰዓት የድሮ አራዳና ያሁኑ አራዳ አለ በርግጥ ልዩነት አላቸው በእናንተ ጊዜ እርግና የነበረው መተሳሰብ የነበረበት አብሮ መኖር አብሮ መብላት መጠጣት የነበረበት ነው የአራዳ ዘመን በጣም ካንተ ጋር በልጅነት ህይወት በስከውጣት መታስተዳደግ ላይ እስቲ ያራዳ ልጅ ለምሳሌ ሁሉ ያብራቸው የማይጠፋ አንድ ሰው አለ ከጎናቸው በብዙ ታሪኮቻቸው አብሮ የሚሄዱ ካንተ ጋር ብዙ ታሪኮችን አሳልፈናል የምትለው ማን ነው ማን ከፈለኝ ይባላል ከፈለኝ ይባላል አያቱ እዚህ ፍንግል ጠጅ ቤት ይባል ነበራቸው እስካን ያለ እና በቃ እሳቸው ደክመው ታመሙና የሚያስተማማቸው የለም እኔና ከፈለኝ ነው የምናስተማማቸው እዛ በጣም በቃ የምሬን ተመስጬ ማለት እያስተማምኳቸው ምናምን ለቃላ ወዱኛ ዶዬ ምናምን ነው የሚሉት እዛ እኔ ምሬን ነው በቃ አስተማም ዋስተማም መጨረሻ ላይ ታሞ ጳውሎስ አስተኝተናቸው አረፉ እዛቸው ሲያርፉ ቤታቸው እኔና እሱ ነን ያለነው ሳጥን የቆየ ሳጥን ነው ስንከፍትለ ማርትሬ ይዛሉ ስንከፍት ይወርቅ የብር ሹካና ማንኪያ በቃ ምን ነካ የዛ ጊዜ ነው ፈልጎኛ ማጥስ ጀመረ እዛ በጣም ብዙ ቃ ከበላም በኋላ እቱ ትግስት ትባላለች የከፈለኝ በፖሊስ በግር ፈረስ መፈለግ ጀመር እና እነሱ በር ላይ እጄን አጣምሬ ቆሜ ከፈለኝ ተደብቋል በጣም የሚፈልገው ከፈለኝ ነው እኔን አያውቁኝ ከዛ በኋላ ፖሊሶቹ መጡና እዚህ ጋር ከፈለኝን እናገኛለን እዚህ ግቢ ነው ብያቸው እነሱ ወደ ግቢ ሲገቡ እኔ ጠፍ ብዬ ወደ ተስፋዬ ሳሉ ቤት የለም ዳገቱ በቃ ልም ብዬ ጠፋሁባቸው አባ ተስፋዬ ቤት ማለት አዎ ከዛ ደግሞ ሌላ ስውሮች ደግሞ ተላኩ ስውሮች ተላኩና ተያዝኩኝ እዛ ደውል ከፈለኝን አሁን ያለበትን ንገረኝ ፈልጋለሁ ብለው
ከከፈለኝ ምንም አልተነጋገርን እዛ ደውልኩኝ በሚገኝ በዝርክ ሄሎ ካፌ የት ነው ያለው ስለው ውሾቹ ሊነክሱኝ እየፈለጉኝ ነው እንዴ ለኛ በስልክ ነው የሚስተባይ ፖሊሶቹ ነው ሊነክሱኝ እየፈለጉኝ ነው እንዴ ስለ እግዚአብሔር ይመስገን የቱ ጋር ነው ሊነክሱኝ እየፈለጉኝ ነው አይደል ስለ እግዚአብሔር ይመስገን አለው በኮድ ነው እናንተ በኮድ ነው እግዚአብሔር ይመስገን ሁለቴ ስለው ስልኩ ተረከመና እንደሚፈልጋው ወቆ እግዚአብሔር ይመስገን ብሎ እግዚአብሔር ይመስገን ብሎ አለው ሽንቴ ልጨርስ ስለዚህ ከከፈለኝ ጋር ነው ብዙ ትብስ ያለው ከከፈለኝ ጋር በጣም ድሬዳዋም ብዙ ቦታ ተንቀሳቅሰን እንግዲህ ዶዩስ ህይወት ምን አስተማረችኝ ብለ ታስባለ ህይወት ያስተማረችኝ ምን መሰለኝ እኔ አራዳ ማቀው አብሮ መብላት አብሮ መጠጣት ለሰው ማዘን የተቸገረ መርዳት ነው እንጂ ገፋ እኔ ጨካኝ አሁን ጨካኝ ጨካኝ ጓደኞች ነበሩ በጩብ የሚያወጡ ሰው የሚወጉ ምናምን ሰዎች እንደሱ እንዳለ ተረፈፈውላ ሌሉ አሁን እናቶ ተማቹ በሙሉ አልቀዋል እናቶ ተማቹ ተቀዳዳ አልቀዋል አሁን ያለ ነው የወጡ ብቻ ማለት ነው ማለት እና መልካምነት በራሱ ዝም ብሎ ይከፍላል ዋጋ አለ ይሄን ነገር ነው መልካምነት ነው ማለት ነው መልካምነት የሚያቆየን ጤናን ሰጥቶ የሚያቆየን መልካምነት ነው እና እድሜ በግምት ነው ላሽ እድሜ በግምት አዎ እስከ 41 ድረስ ቆጥሬያለሁ ከ41 በኋላ አገጠፋብኝ እና አሁን እድሜ ዝግሮብት ይላልኩ ግን እስከ 41 በትክክል ቆጥሬያለሁ እሺ ደውዩ ቺርስ እንባላል አሪፍ ጠጅ ነው አንድ ነገር ሰማው ባንድ ወቅት ካቶሊክ ቸርች አካባቢ የገጠመ ነገር አለ። እሱም ምንድነው? ምን መሰለህ እኔ ጋር 1000 ብር ነበር ጓደኛዬ ምንም ብር የለኝም ይለኛል። እዛ የሆኑ ሁለት ጓደኞች ነበሩ። አናና ሮማን ይባሉ ወደ አምባሳደር አካባቢ ናቸው። እዛ እነሱን አግኘኛ ነገር ተጠራቸውና በቃ እኔ ጋር ኩብር የለም ማለት ምግብ ቤት ከገባን በኋላ ችግር የለውም በቃ ያለን እናብቃቃለን ተባባለ። ያኔ ሁሉ ነገር ርካሽ ነው ገባ። እዛ ምግባችንን በላን ወይናችንን ጠጣን እየጠጣን ቤትን ቀይር ተባለ ቤት ቀየረን ያኔ ባርሸምስ ምናም ይባል ነበር እዛ እና እዛ ገብተን ጠጥተን ምናም ያኔ ንጋ ያለው ገዘብ አለቀ 1000 ብር አዎ 1000 ብር አለቀ አሁን በጣም እንግዲህ ጓደኛዬ ነው ብያለሁ እና ምን ይሻላል ሄደን ወይ ከሌሎች ከፍሬንዶቻችን ጋር ተባብለን እንድናሱ ሴቶቹን እዛ ጋር ግን ተነጋገር ከዛ በኋላ እሱ ጋር ብራል ያላውቁ አረ እኔ ስላንተ አገባኝ በእናትህ ነው በቃ የሷና ነች የኔ ሮማን ነች አናን እኔ ያን እንጂ ያለየር ነው በቃ ስላንተ አገባኝ እንዴ የእውነት ነው እኔ አላመንኩት አብራችሁ በልታችሁ ባንተ ብር ነው በእኔ ብር ነው እና እውነት ነው ፍሬንድ ምናምን ስል አዎ እኔ በዚህ አንተ በዚህ ቆንክ እኔ በዚህ ቆንክ በዚህ አረ ባክህ በዚህ ቆንክ እዚህ እኛ አዎ አንተ በዚህ ቆንክ በዚህ እኔ በዚህ ታማዝም ታካለ የውነት እና እንዳልኩ ያራዳጅ ማለት መተዛዘን ነው ይላል በጣም ትንሽ ብር ነው የሚያስፈልገን ገባ ወልሙስ ከዛ በኋላ መሽታ መተኛት አይ መተኛት ነው በቃ 50 ብር ማሞላም የሚያስፈልገን ገንዘብ እዛ በኋላ ልጅቷን እዛ ካቶሊክ አወቀው ለጋር ጋር ካቶሊክ ቤተክርስቲያን እዛ ግን ብለ ቁጭ ያልኳት ልጅቷን እነሱ ይሉት ነው በቃ ጓደኛ ይጥሉኝ ልጅ እቺኛ በቃ እኔ እንዴት የለኝም ልበል ዛባራ ቁጫረኳትና 3 ደቂቃ ቆየ ጥለሽኝ ይጀልኳት ከዛ በራሽል በኩል መንገድ አለ እንደዚህ ምናም ብቻ ጥፍጥፍ ይያልኩኝ በጣም አዘንኩም በየን የመጣው እየሄድኩ መንገድ ላይ በቃ አሁን ወይንም ተጣጣበት ያው እግዚአብሔር እንደዚህ አይጠየቅም ገብቷል ወይንም ተጣጣበት ከጓደኛዬ ጋር አርገጂ ምተኛበት አሁን ብር ያስፈልገኛል ምድረ በዳ ላይ ነኝ ያለው አንተ ነህ ቁጥር ነው ከፊት ያልኩታ አጣ ዘማ እንዴ አጠየቅ ከማን ጋር ደውን ካይታል አው ሁኔታውን አታር ጓደኛዬ ምን ተሰራኝ አታል ብዬ ብሎ ነው የምልህ አንተ አታምንም ልክ ኮሜርስ ጋር ላይ ዞርስ ፊልለት የጠየቁት 50 ብር እኮ 55 ብር ቁጥር ምን 55 ብር ማለት ነው
እና ዘበኞቹ ስንከባለለኛል መንገድ ላይ ኮብር ዘበኞቹ ምንድነው ምናምን ሲሉ አረ እግዚአብሔር ነው አናግሬው ሰምቶኝ ብያቸው ወዱ እዛ ይቅናሽ እንኳን ምናምን በቃ ከዛ ይሩ ግን አገኘዋል እሷ ግንቡሬ ነው ተቀመጠች አዎ እዛ እሷን ይያት እንኩኝ እንትን የሚባል ሰፈር አለ እዛ ምንድነው ፍሪኪ ጓሮ ስቴዲዮ ፍሪኪ ጓሮ አዎ ፍሪኪ ጓሮ ያን እነሱ ናቸው የሚታወቁት ወጣ የለም እኮ ሌላ ቦታ ፋሽንስ ፍሪኪ ጓሮ ምናምን ነው ፍሪኪ ጓባና ወይን አምስት ብር ነው ከለስላሳ ጋር ወይናችን መጣ ጀመር ወይን ያና አምስት ብር ነበር አዎ ከዛ እየተጠቃቀሰች ከሆነ ሰው ጋር ተጠቃቀሰላችሁ ለካ ላቦሮች ናቸው ያቺን 50 ብር እኮ ሊቀበሉ ሌላ ነገር የለችም ዝርዝሯን በቃ ሊወስዷት ትጠቃቀሳለች እንዴ ከኔ ጋር ነው ይሄን ዞር ላለ ተጠቃቀሳለች በጣም ጥሩ እኔም ከባድ ማርሽ አስገባው እዛ ላይ ፈላጊ ካለኝ ውጭ እንነጋገር አልኩልና ወጣውና ጥያቴ ነው ለካ ጀለሶቿን ቀጥራ እዛ ጋር ገባ ያቺን ብር ልታስወስድብኝ እንዴ በጣም ተራ ብር እኮ ነው ገባ ግን አሁን ድሮ ተራራ ነው ዘንድሮ ተራራ ነው ድሮ ብዙ ነገር በአራት በአምስት በቀጣጥ ምን ነበር እንደዚህ አይነት አጋጣሚዎች ነበሩ እንግዲህ በጣም የዛን ጊዜም ከወንዶቹ በላይ ሴቶቹም ያራዳ ልጆች ናቸው በጣም ምን ሰማቸው ሴቶቹ ያስተብሷል አብረ የበላ አብራ የበላ አንተ ደና ነገር ካስ በቃ ታስጨሳለች እንደዚህ ነበር ገባ ማን ማን ታስተውሻለሽ ከበፊት እንግዲህ አሁን ያራዳ ልጆች አሉ እንደ ጓደኛ አብሮስ ቱል ልጆች አሁን በጣም ብዙዎቹ አርፈዋል አሁን ዱባይ ያሉም አሉ ገብተዋል የናግሪ ፔንሲዮን ጋርዳውን ቴጂ ምናምን አሁን ዱባይ ልቻለች እሷ እነ ግጫው ቄራ ገባ ግጫ ይባላል ናቲ እውነተኛ ስሙ ናቲ ነው ቅርብ ጊዜ ደግሞ ዮሴፍ ነው የቀበርነው እሱ እነዚህ ለለ ሁሉ ነበሩ ስቀበረው ብዙ ያራዳ ልጆች የሚያውቁት ማለት ነው ያራዳ ልጆች ጋር ያራዳ ልጆች አትታማ አረ አትታማ እስቲ ዶዮ አንድ ነገር ሌላም ሰማው ዶዮ ለዶክተር አብይ የተለየ ፍቅር አለ ወይ በጣም በጣም ይገርም ነገር ለክ ዶክተር አብይ ያኔ እዛ ነሐሴ 16 ነው አ ፍንዳታ ምናምን የነበረ ጊዜ የዛ ጊዜ በጣም ነው የነበረ ሲጮህ ምናምን የነበረው በጣም በደስታ ማለት ለመሰለ በጣም የተበደልኩ ሰው ነው ከዛ በኋላ በቃ ብዙ ድንጋጤዎች ተፈጠሩ ግን ወደ ቀልቤ ተመለሱ ይገርማል እኔ አብይ ከማስተዳደር ከጀመረ ጀምሮ ትክክለኛ መንገድ ያዝኩኝ ወጣ ምን ነገር የለኝም ነበር ብዙ ጓደኞቼ ማልቀዋል በቃ በውትድርና በምንም ማለት ነው እኔ ውትድርና አልወጣም ዘብቻ አላውቅም አሁን ግን ለአብይ ዘምት ደስ ይለኛል አሁን በዶክተር አብይ ጥሪ ከመጣ ቢመጣልኝ ቀጥታ አገልግላለሁ በሹፍርናም በምንም ስንቅ በማቀበልም በቃ የሚያስፈልገው ነገር ሁሉ ዝግጁ ነው እና ዶክተር አብይ በጣም ነው የምወደው ለምን ዶታቃል ትክክለኛ ውስጤ እንደውም እኔ ነው የሚመስለኝ አብይ ውስጥ ያለው እኔ እዛ ውስጥ ነው የማነበው ሳይው ያው መልካችን ያው ለፉንጋ ስለሆንኩ ነው እንጂ ቆንጆ ስለሆነ ነው እንጂ ውስጣችን አንድ አይነት ትክክለኛ አርምጃ የእውነቴ ነው ሚዛን ያለው ሰው ነው በጣም ነው የምወደው ዶክተር አብይ ዶክተር አብይ ከመጣ ጀምሮ እንዳይሽኝ አሁን እኔ በፊት መኪና ምናምን የለኝም እግዚአብሔር ይመስገን አሁን ሰርቼ እቁብ ጥዬ ገባ የተወሰነ እንትስል ወንድሞቼ በቃ እንደዚህ የሚበረታ ሆነ ብሎ መኪና ገዝቶልኝ ገባ አሁን እየሰራው ነው ማለት ነው አዎ ስለዚህ አሁን ዶክተር አብይ ባንተ የኢትዮጵያ እንግዲህ እስካሁን አንተ ቢያንስ ሁለት መንግስት ሶስት መንግስት ያለው አራት መንግስት አካባቢ እነ ተስፋዬ ገብረኪዳን ምናምን የሚባሉ መንግስቶች ነበሩ የሳምንቱ ምናምን እነሱ ከተቆጠሩ ብዙ ናቸው የሳምንት ስለዚህ ከእሱ ጀምሮ አይተሃል በታሪክም ሰምተሃል ስለዚህ ለአንተ ከፍ ያለ ቦታ ላይ የምታስቀምጠው ከፍ ያለ ቦታ ያለው እስካሁን ድረስ ካሉት ፕሬዚዳንቶች መንግስቱ ኃይለማርያምንም በደንብ አውቃለሁ መጥፎ ነው አይደለም የመንግስቱ ኃይለማርያም ጊዜ ወጣትነት ደረጃ ላይ ደርሰ ነበር ጊዜዎችን እያሳለፍክ ነበር ቦምባርድ ነበረ ቦምባርዶች አሉ የኛ ታላላቆች ናቸው እናንተ ታላላቆች ግን በጣም ይወዱኛል ማላቸው ቁጭ ብዬ ምናምን ግዬ ወሮር አሉት በህይወት ቦምባርዶች ከእናቶቻቸውም ይመነትፋል ይባላል ይሄ አባቴ ነው ምናምን አያቀልም ልኮ ነው የሚያስመጣ ልኮ ያስመጣል አዎ በአንድ አጋጣሚ የሰሙት ከእናቱ ወርቅ የመነተፈ ቦምባርድ ማለት ነው ትክክል እውነተኛ ነገር ነው ማፊያ ግሩፕ ነበር ማለት ነው አዎ ብዙ ልጆች አሁን አሜሪካን ናቸው ግማሾቹ እነዚህ 31 አካባቢ ምናምን እዚህ ድድማስ አካባቢ አሉ ብዙ ልጆች እና ምንድን ነው ቦምባርድ ማለት ትርጉሙ ክፍል ሁኔታቸው እንዴት ነበር አንተ በልጅነት ከእናንተ ተራት የሚተላልቁ ይመስላል ታላላቆች ናቸው እና ቦምባርድ ምን መሰለህ በግሩፕ ነው
በግሩፕ ነው የሆነ ነገር እናደርጋለን ከተባለ ይሄ ነው ማድረግ ነው በመሃል ይሄ ይተፈታቃል እና ነው ያው ልጅም ስለሆንኩኝ በጣም ከነሱ ጋር ይወዱኛል እንጂ ግዚያብሪያቸው ሞርወር ምናምን በጣም ነው ይከብዳል ለብዙዎች አማማትም እኔ በሚሰማቸውም ባንብኳቸውም ጥሩ ጥሩ አማማት ብዙም ይላችሁ አረ በጣም ተሰቃይተው የሚገርም ነገር ምክንያቱም የሰው ደም ነው ገባ የሰው ደም ከባድ ነው የሰው አቅ ነው የሰው ደም የሰው አቅ ነው የሰው ደም እኔ ማላሽ የሚሰው አቅ አሁን እኔ ተወሰነ አለብኝ በምን አተለኝ አንድ ጊዜ እናቴ ጠጅ ቤት ነበራት እና አለኝ አለኝ የዘይት ግማሽ ሊትር ይባላል ጠርሙሱ ይፈልጋል እንደ ዘንድሮ በጣም ነው የሚፈልገው ከዛ እናቴ ጠጅ ቤቱን እንትን ብላ አቋርጣ እቃዋን ወደ ደብረ ሲና ትልካለች ስለዚህ ያው እቃው እዛ ይቀመጣል የተወሰነ አመት ከቆየ በኋላ ይዘው ትመጣለች ስታመጣው እቃውን ሳወጣው የግማሽ ሊትር ዘይት ጠርሙስ ነው ጠርሙስ ድሮ እሷ ጠጅ የምትሸጥበት ቆራለው ጠራውና ሳናግረው ሶስት ሶስት ብር አለኝ ብዙ እኮ ነው ያለው በማዳበሪያ ምናምን ነው ያለው ቆይ ዛሬ አራት ልሽጥምና እዛ ቀስ እያልኩ ደግሞ ብዬለ ሶስት ሶስት ብር የገዛኝ ነው ያለ በሚቀጥለው ቀን ሰባት ሰባት ብር አለኝ እንዴ ሰባት ሰባት ብር በሚቀጥለው አራት አራት ነው ማውጣለሁ በሚቀጥለው እየጨመረ በቃ አስራ ምናምን አለልህና ሰላሳ ሰላሳ ብር አይለኝም እያለቀ መጣ እንግዲህ እንደዛ ሲሸጥለት ራሱ ነው ልባል እያለቀ መጣ ምን ይናውት ይችላል ሲሸጥለት በጣም ተናደድኩ ለምን መጀመሪያ በሶስት ብር የገዛኝን ሰላሳ ብር አደረሰው ራሱ አሁን በቃ ተኝቼ ለሱ የሆነ ነገር መጠሰስ ጀመርኩ ቆሻሻ ሰበሰብኩልህና አዲስ ቃሳየሁትና ቆሻሻው የመጀመሪያ ግንትር እኮ ቡልጋራ ነው አዎ ግንትር ስለሱ ለምን እንደውም አሁን እናነሳለን ቡልጋራ ጋር ቡልጋራ ላይ እንግዲህ ስንሰማ በጣም ግንትር ነበር ይባላል ግን አሁን ቆራሎች ላይ ይቀየምኛል አዎ ያ አሁን ቆራሎች ችግር የለውም አይ አሁን ነው አካውንቲም ከፈሰላል አዎ ችግር ያለበት ካለ ነው በዚህ አጋጣሚ ለዛልላችሁ አዎ ካለባችሁ ደግሞ ቆራሎች ስለ ግንትሩ ወሬ ከማውራታችን በፊት ከዚህ በፊት በአንተ ጊዜ በእናንተ ጊዜ ነበሩ ቆራሎች በይሳት ወይ ምናልባት ወይ ግማሹ ልትጦራል ግማሹ ሞታል ይለማ ያድነት ይኖራሉ ከሀያ አመታት በፊት አዎ የተፈጠረ ነገር ነው ከሀያ አመት ያልፋል ቡልጋሪያ ጋር በጣም ከፍተኛ ተመልካቾች ያላችሁት አይቤክስ ንጉስ መሰናዶ ላይ ነው ከዶዮ ጋር በጣም አሪፍ የአራዳ ጨዋታዎች የበፊት ትዝታዎችን እያነሳን የተጫወትን ነው ከዶዮ ከሚሰጠን ቀልድና ሳቁጭም ቁም ነገሮችንም በዛው በህይወቱ ከውጣ ውረዶች ላይ ያሳለፋቸው ቁም ነገሮችም እያካፈለን አብረን ያለነው ጠጁ በጣም ተስማምቷል ስለጣፈጠችኝ ነው አስተር የማነሳው አዎ ንቦችም አቋቸው አይቀርም ስለዚህ ተመልካቾች አብራችሁን ቆዩ ሰላም ሰብስክራይብ ያደረጋችሁባችሁን ቆዩ ስለዚህ አሁን ከ20 አመት በፊት ከኡርሙስ ከ20 25 አመት በፊት ስለተፈጠረ ነገር ነው ምን ኖረው ቡልጋሪያ ጋር በታሪክም ሲሰማ እኔም በደንብ ሳጣራ ግንትር በጣም ከፍተኛ የሆነ ግንትር ነበረ አይነቶቹ ይለያያል እና ፖሊሶች ሳይቀሩ ቡልጋሪያን በጣም ይወሯት ነበር ግን የሚገኝ ሰው የለም ማለን ከጅራል አይታወቅም ግንትሮቹ ምንድን ነበሩ ግንትሮቹ በምን አይነት መልኩ ይደረጉ ነበረ በጣም ማትረሳቸው ከነዚህ ውስጥ አጋጣሚዎች ምን ነበሩ በጣም የሚያስቀኝ አንድ ጊዜ ካርቶን በጅማ ክረሳፍቼ ቆሻሻ ተቀጠቅኩበት የበቀንድ ምናምን ከተጥኩበትና ከዛ አዲስ ቴፕ ነው አሳይቼ ናሽናል ቴፕ ነው ያኔ ናሽናል ራሱ አውቶሪቨር የለም ይገረፋ እሱን አሳየሁትና ቶሎ ብል ማዘር እንዳታይ ምናምን ብዬ ካርቶኑ እዛ ጋር በሬዲ አድርጌ አዘጋጅቻለሁ በማዳበሪያ እዛ በኋላ ዞር ሲል ብቻ ነው ቶቶቶ አይሆንም በዚህ ዋጋማ አይሆንም ብዬ ነው ልክ ዞር ሲል ቀየርኩና ቶሎ ብል ማዘር እንዳታይ ክፈት ውለዋለሁ የትም ቦታ ላይ ሆኜ ማዘር ነው ጨዋታው ገባ እሱ ደግሞ እናቱ እንዳያዩ ብሎ ገባ ከፍቶ ከፍሎኝ ይዞ ይሄዳል ማለት ነው ዛሬ ቴፑን ሰርቼው በንጋታው አይመጣም ከርቀት ከዛ በኋላ ሲሾፎ ትላንት የሰራሁት ነው እንዲህ አስፋልቱ ፊት ለፊት ይታያል ሎሬት ጸጋዬ ገብረ መድኅን ቤት አካባቢ ነው የሚሰራው እና ሳይሆን ትላንት የሰራሁት ነው ወደ ሰማይ መሄድ ጀመርኩ ሰማይ እያዩ ይቆራል አለው ቴፕ ትገዛለህ እለዋለሁ አዋይል ብዙ እኮ ውል ይለው ቁጭ ባል ይለዋል መሀል አስፋልቱ ላይ ቁጭ ቢልስ እንዲህ ያለቅስ ስማ እጥፋልኩልህ ታዘበር ገብቼ ላያለሁ እሱ ቁጭ ብሎ ላል መሀል አስፋልቱ ላይ
أنا أعرف أن هذا هو المكان الذي يحصل على المكان. كونه قادم يجي تتحفظ قادم نازريت أوكي نازريت درس هنا را كمان منامن بتأم بتأم تاتو دينه برا أنا مخزابير مسكين تجي خزات أمير لمرك إنه رجال فريندي على تفاتني سافر لهم ناجي جو مازوري سمي بان لكارال زور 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 سزور كوكا كانوا بدو سزور كوكا كانوا هارا مريض موتا خال تشالكما خزات بقى ساعاتهم يجي رنو أسران ساعاتهم بس خزات بتأم زين تشالو كيوس سندال مثلا سانتي موش ناجي سبام سانتي بيهونا علاقة كذي هون سوكا قوم كنا كاتيورة كثالة لقط أو استني أقول سنتنا أسرام سأسرام سنتي ها سانتي نو كاتيورة كات كلت كاتيورة كجزا هونا عندنا يوس يزور كي كوشاشا كتت كي عندنا يون أيتها تارا كون يون أترسر يوريش ليش لبس تات وارش جيب بست أتر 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 نو نازيس بس نت تايالش ليش توا لبسين ولا كولا كارا كول تامين أو لا كنا عندنا يوكا بس كتت تابنجي كذا قرآن نازل دسمين إسكا سولت تقولون له إسكا ما أفعل لا دسابة إسكا كسات ما أفعل كذا قرآن له أركوته أركوته كذا سي اللي يطالب سمي تاتم وبعاتو روز تمت تاتي سوى يالك ترى أسان عند عند كاركتر عركتر عند خا برادت سوار جاك عند تاتي بيجي اللي سوى لبسي جاتا بشي بابان تقومي كومي بابان تقومي اللي يو لا يو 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 بيجي تقليه كتسكت يعني كنت قليل تشوف بس هذا أنا كنت يميني بفانتني هذا سنتلو قالوا ما توه عبره لكن بتعمل ميام أمر نقدر كده وافقان يعني ما تاني هنا بتعمل بارجين هزينة عن ده يجي قدر سلوك كيد وقال كده كل تند ترى ما ده يعني كنت أرجع كوشاشة من سما عند ده تبقى كسر وتشمرات وش هذي بيت أمر تشغله تشمرات لو بيجي عند ده تبي يدرجم ماذا بروست كذا كتر ما توه على ستين بتوعي تقبلكم عند تاك ورالي عند تزبل هذا لو عند تزبل ولا دواء أني وند بشولش دورا كنا لسه بتم بتم تعمل بتم عارج من نار يا مكينة وست شافين زي جبا لو ولا ديسا ترى كتير كم بيسار شالو بابا نايكوري بالي بيجاله أو بيجي ترى لفوق بابا